ሰላም ሰላም የላሚቷ ቤተሰቦች አናኒ አኒ በዛሬው የመዝናኛ ቪዲዮአችን ላሚቷን ያስገረሙ በአለም ላይ ያሉ 3 አስገራሚ የሱስ አይነቶችን ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አንደኛ ግርግዳ ፈረካክሳ በመብላት ሱስ የተያዘችው ኒኮል። ኒኮል የ27 አመት ሴት ስትሆን ግርግዳ በመብላት ሱስ ተጠምዳ ከ9 አመት በላይ አሳልፋለች። ኒኮል የቤቷን ግርግዳ ቢያንስ በቀን ከ6 ጊዜ በላይ ተበላለች። ታዲያ ለ9 አመታት ሙሉ ግርግዳዋን በቀን 6 ጊዜ ከበላች እንዴት ቤቷ አልፈረሰም የሚል ጥያቄ ፈጥሮባችሁ ይሆናል። ነገሩ ግን ሌላ ነው። ኒኮል እንደሰው የሚቀመስ ነገር ፍለጋ በምግብ ቤት ሳይሆን የምትሄደው የደረቀ ግርግዳ የሚሸጥበት ቦታ ነው። ከዚያም እየቀመሰች ትገዛለች። ታዲያ ኒኮላ በእንግድነት በሄደችበት ቦታ ሁሉ ግርግዳ መቦርቦር ልማዷ ሆኗል። የኒኮል ሱስ ከቁጥጥር ውጪ የሆነው ከእናቷ ሞት በኋላ ማለትም ከአምስት አመታት በፊት ነበር። የአብዛኞቹ ግርግዳ ስሪቶች መመገብ የካንሰር እና ሌሎች ተያያዥ በሽታዎችን ያስከትላል። ኒኮላም በዚህም ጉዳይ ስትናገር ሁሌም ቢሆን ፈራለው ከባድ በሽታ ይዘኛል ብዬ የኔ ሱስም አስቀያሚ እንደሆነ አቃለው ግን ማቆም አልቻልኩም ትለናለች። ሁለተኛ ደም በመጠጣት የተጠመደችው እንስት። እስከዛሬ ከሰማቸው የሱስ አይነቶች ለየት የሚለው የ29 አመቷ የሚሼል ሱስ ነው። ብዙ ፊልሞች ላይ ቫምፓየሮች የሰውን ደም ሲጠጡ ተመልክታችሁ ይሆናል። ሚሼል ግን ከእለት ወደ እለት የእንስሳትን ደም መጠጣት ያበደችለት ሱሷ ነው። ሚሼል የታቱ አርቲስት ስትሆን ደም መጠጣት ለኔ ውሃ እንደመጠጣት አስፈልጊ ነው ብላ ታምናለች። ከ10 አመት በላይ ደም መጠጣት ልማዷ ያደረገችው ሚሼል በሳምንት 7 ሊትር ደም ድረስ ጭልጥ አድርጋ ተጠጣለች። ምግብ ስትሰራም በውሃ ፋንታ ደም የምትጠቀም ሲሆን በተለያየ አይነት ዘዴ እየቀያየረች እንደምትጠጣውም ትናገራለች። ሶስተኛ የጄኒፈር ስፖንጅ ወይም ፍራሽ የመብላት ሱስ። ጄኒፈር በቀን 9 ስኩዌር ሜትር የሚረዝም ፍራሽ ትመገባለች። ከቤተሰቦቿም ተደብቃ መኝታ ክፍል በመግባት የፈለገችውን ያህል በኪሷ ደብቃ ትወጣና እንደ አውዳ መድፎ እየቆረሰች ትመገባለች። እነ ጄኒፈር ቤት አልጋና ሶፋ የመሳሰሉትን ነገሮች መጣል ተለምዷል። ጄኒፈር ሱሷ የጀመራት ገና በአምስት አመቷ ሲሆን በመኪና ላይ በመሄድ ሳለች የመኪናውን መቀመጫ በመብላትም ነበረ። ለህክምና በሄደችበት ወቅት ዶክተሮቹ አሁን ድረስ እንዴት ደና እንደሆነች በግርምት ይጠይቋታል። የላሚቷ ቤተሰቦች የዛሬው የላሚቷ መዝናኛ ቪዲዮ ይህን ይመስል ነበር። ሌላም አዝናኝ ቪዲዮዎች ስንለቅ እንዲደርሱት ሰብስክራይብ ያድርጉ።